ሰላም ቲጂ ነኝ ከጥቁር ሴት ዩቲዩብ ቻናል። እንደተለመደው 40 ቪዲዮላችሁ የምመጣው በውበትን ፍለጋ ቪዲዮ ለዛሬ ይሄን ነገር ወደዚህ እግር እንዴት እንቀይረዋለን የሚል ነው። ከኔ ጋር ቆዩ። ሁላችሁም ቤት ውስጥ በቀላሉ በጣም ወጪ ቆጣቢ በሆነ ነገር እንዴት እግራችንን ማለስለስ እንችላለን የሚለውን እናያለን። ወይንም ደግሞ እንደዚህ አይነት የእግር የፉት ማስክ ገዝተን ትሪት ማድረግ እንችላለን ማለት ነው። ሁለቱን አንድ ላይ መጠቀም እንችላለን። ወይም ደግሞ ይሄ ካለን በቂ ነው። ወይም ደግሞ ቤት ውስጥ ይሄ ከሌለን ይሄን ማግኘት ማንችል ከሆነ ደግሞ ወደዛኛው ቤት ውስጥ በቀላሉ እንዴት እንደምናዘጋጅ ደግሞ አሳያችኋለሁ። ከኔ ጋር ቆዩ። ያው ተመልካቾቼ ተረከዜ እንደዚህ ደረቅ ሆኗል። በተለይ በዚህ በዊንተር ጫማ ውስጥ ስለሆነ ብዙ ጊዜ እግራችንን አናየውም፣ እንደ ዘመር አንከታተልም ማለት ነው። መጀመሪያ ምን እናደርጋለን? እንደዚህ በመዘብዘፊያ ሞቅ ያለ ውሃ እንሞላና የምንፈልገው እንዳያቃጥላችሁ ተጠንቀቁ። አንድ የሾርባ ማንኪያ ቤኪንግ ሶዳ፣ አንድ የሾርባ ማንኪያ ሃይድሮጅን ፐሮክሳይድ እናደርጋለን። እንዲሁም ደግሞ ግማሽ ሎሚ እንደዚህ ቆራርጠን ወይም አንድ ሎሚ እንደዚህ ቆራርጠን እናደርግበትና እግራችንን ከ10 እስከ 15 ደቂቃ እንዘፈዝፈዋለን ማለት ነው። በዛ ደቂቃ ውስጥ እንደዚህ በሎሚ እግራችንን በደንብ ማሸት እንችላለን ውስጡን፣ ምክንያቱም ይሄ ባክቴሪያም ካለ ፈንጊም ካለ ይገልልናል ማለት ነው። ቤኪንግ ሶዳውም እንዲሁም ደግሞ ሃይድሮጅን ፐሮክሳይዱ ማለት ነው። ልክ እንደዚህ 15 ደቂቃ ሲሞላ እግራችንን እንለቃለቅና እናወጣለን። እንደዚህ አውጥተን በፎጣ ካደረግን በኋላ አሁን ደግሞ እንደዚህ በተረከዝ ማሻ ይሄንን የደረቀውን እንደዚህ እያረግን እንደዚህ እንደምታዩት እየፈረፈርን በሁላችን እግራችንን በሙሉ የውስጥ እግራችንን በሙሉ እንደዚህ እያሸን እናወጣዋለን ማለት ነው። የደረቀውን እንደምታዩት ተመልካቾቼ እንደዚህ አውራ ጣቴ ላይ እጅግ በጣም የደረቀ አለ። እሱን እንደዚህ በጣም ሳሻው እየተፈረፈረ ይወጣል ማለት ነውና እንደዚህ አድርጋችሁ በደንብ እሹት። ውስጡንም እንደዚህ ጎኑ ላይ ደረቅ ብሎ የሞተ ነው። ይሄ ምንም ሴንስ ራሱ አይሰጥም ማለት ነው። ስለዚህ እንደዚህ ያደረጋችሁ መጀመሪያ በሸካራው ከዛ ደግሞ በለስላሳው አድርጋችሁ ስሙዝ ታረጉታላችሁ ማለት ነው። ይሄ ሙሉን የደረቀውን ቆዳ ያወጣላችኋል ማለት ነው። ከዛ እንደዚህ አሽቼ ከጨረስኩ በኋላ እንግዲህ ደግሞ ሌላ ለብ ያለ ውሃ አዘጋጅና እንደዚህ ቲትሪ ኦይል 3 ድራፕ አረግበታለሁ። እንዲሁም ሳሙና አረግበትና መልሼ ውሃ ውስጥ እግሬን ከትቼ በምታዩት ብሩሽ ደግሞ ጥፍሬ ውስጥ ያለውን እንደዚሁ እሽት እያደረኩኝ እያለሰለስኩኝ አጸደዋለሁ ማለት ነው። በደንብ ጊዜ ሰጥቼ ማለት ነው። እንዲሁም ደግሞ እንደዚህ በምታዩት ይሄንን ድንጋይ አምጥቼ ደግሞ ድጋሜ የውስጥ እግሬን እንደዚህ ያረኩኝ በደንብ አሸዋለሁ ማለት ነው። እንደዚህ ጊዜ ሰጥታችሁ አሽታችሁ ከጨረሰችሁ በኋላ አውጥቼ እግሬን አደርቅና ከዚህ በኋላ ደግሞ ምንድነው ማደርገው ማለት ነው። ይሄ ፈለግ የሞተ ቆዳ ጥፍሬ ውስጥ ያለ የሆነ ቆሻሻ ካለ እንዲሁም ደግሞ ጥፍሬን ቆርጣለሁ፣ እሞረዳለሁ ማለት ነው። እንዲያረኩ አስተካክላለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ቤተሰቦቼ ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ ማድረጋችሁን አትርሱ። እንዲሁም ደግሞ ቤተሰብ ሁኑ ላለሁኝ እንደዚህ አድርገን ካጸዳን በኋላ ተመልካቾቼ እንደዚህ በሞቅ ባለ ፎጣ ደግሞ በደንብ አድርገን ውስጡን በደንብ እንደዚህ አድርገን ካጸዳን ካደረቅን በኋላ ለእግር ማስካችን እናዘጋጃለን ማለት ነው። ይህንን የእግር ማስክ አለመጠቀም ትችላላችሁ። ካላችሁ ግን ብትጠቀሙ የተሻለ ነው። ውጤቱን የምታዩትም ደግሞ በዚህኛው ብቻም ሳይሆን ከሳምንት በኋላ ደግሞ ታዩታላችሁ ማለት ነው። ውጤቱን በደንብ አድርጎ ይሄ የደረቀውን ቆዳ እየገፈፈ ያነሳል ማለት ነው። ኬሚካል ስለሆነ ማለት ነው። ኢንስትራክሽኑንም ደግሞ እንደዚህ እያነበባችሁ እጅግ በጣም ቀላል ነው። እንደዚህ በሁለት ይመጣል። ውድም አይደለም ዋጋው። የትኛውም ድራግ ማርት ታገኙታላችሁ። እንደዚህ ቀዳችሁ አንዱን ባግ ለአንዱ ታረጉና እንደዚህ ውስጡ ትጨምራላችሁ። ከዛ እግራችሁን እንደዚህ ትከቱና አስራችሁት ከዛም ከላይ ካልሲም ማድረግ ትችላላችሁ። ካልሆነም ደግሞ ካልሲም ማድረግ ትችላላችሁ። እንደዚህ አስራችሁት ኢንስትራክሽኑ የሚለው ከ1 ሰዓት እስከ 1 ሰዓት ተኩል ነው። እንደዚህ አድርጋችሁ ሪላክስ ማድረግ ትችላላችሁ ማለት ነው። ይሄው እኔ እንደምታዩት እንደዚህ አድርጌ እግሬን አስተካክዬ ራሴን ትሪት አረግኩ ማለት ነው።
ከዛ ደግሞ አንድ ሰዓት ተኩል ቁጭ እስከል ድረስ ሰዓት ጊዜ የለንም ማለት የምንለው በመሃል ቁጭ በምንል ሰዓት ይሄንን ፊታችንን ሺት ማስክ እናደርጋለን። ይሄ እጅግ በጣም የስትራራ ነው። እጅግ በጣም ሃይድሬቲንግ ነው። ይሄ ማስኩ ባይ ዘ ወይ ፒውር ሃይሎኒክ አሲድ ነው የሚለው። ሶ ሃይድሬሽን ስፔሻሊ እንደዚህ በጣም ድራይ ሲሆን ወደሩ ሃይሎኒክ አሲድ that's water for your skin። እንዲሁም ደግሞ ቆንጆ ጁሴን አዘጋጅቻለሁ። ስሙዚ ይሄን እየጠጣው ሪላክስ አረጋለሁኝ። ቆንጆ መጽሐፍ አግኝቻለሁ። እሷን እያነበብኩ ከአንድ ሰዓት ተኩል በኋላ ተመልሰን እንገናኝ። ይሄው ከአንድ ሰዓት ተኩል በኋላ ውጤቱን ደግሞ እናያለን ማለት ነው። እንዳልኳችሁ ይሄ ለአንድ ጊዜ ብቻ ሳይሆን ሳምንቱ ሙሉ ፒል እያደረገ የደረቀ ቆዳችንን እያነሳ ይሄዳል። እንደምታዩት እጅግ በጣም ወዛም ነው። በውሃ ለቅለቅ እንለውና በፎጣ እናደርቃለን ማለት ነው። ከዛም ደግሞ ቆንጆ ሞይስቸራይዘር እንቀባለን ወይም ደግሞ ቤት ውስጥ ያላችሁን የእግር እኔ ግን ይሄኛውን ኡራዥ እጠቀማለሁ። በጣም ቆንጆ ክሬም ነው የእግር ወይም ደግሞ ግሪስሊ ካላችሁ ግሪስሊም መጠቀም ትችላላችሁ ማለት ነው። ሳምንቱ ሙሉ ይሄ ዴድ የሆነውን ስኪን ፒል እያደረገ እየተነሳ ይሄዳል ማለት ነው። እንዳትደነግጡ ማለት ነው። እና እጅግ በጣም ለስላሳ ሆኗል፣ ሃይድሬትድ ሆኗል። ከዛ ደግሞ የጤፍር ሲረሜን እቀባለሁኝ እንደዚሁ ሃይድሬት እንዲያደርግልኝ በተወሰነ መልኩ ትሪት አረጋለሁ ማለት ነው። እንዲሁም ደግሞ ማጠንከሪያ እቀባውና እግሬን እንደዚህ እንደምታዩት ቤት ውስጥ በቀላሉ ሁላችንም ትሪት እናደርገዋለን ማለት ነው። ሁሉም ሰው በቀላሉ ሊያደርገው የሚችለው ነገር ነው ማለት ነው። ይሄው እንግዲህ አርብን ጠብቄ ማዘጋጀላችሁን በውበትን ፍለጋ የደረቀ እግርና ተረከዛችንን እንዴት እናስተካክላለን የሚለውን ቪዲዮ ይሄንን ይመስላል። ሳምንት እንደ እግዚአብሔር ፈቃድ በሌላ ቪዲዮ እንገናኛለን። የተሰማችሁን ላይክ፣ ሼር፣ ሰብስክራይብ እንዲሁም ደግሞ ኮሜንት አድርጉ። በማስተዋል እንቆይ። የሳምንት